ሰላም ጤና ይስጥልኝ የወለት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወለት ትምህርት ክፍል የጋብቻ ህይወት በአይሁዳውያን ቤት የሚለውን ተከታታይ ትምህርት ይሆናል የዛሬው ርዕሳችን የወንድና ሴት አፈጣጠር ምስጢር ምንድነው በሚል ርዕስ ይሆናል እንደሚታወቀው የዓለም ፈጣሪ ከመጀመሪያው ጀምሮ አዳምን ወንድና ሴት አድርጎ እንደፈጠረው ልክ እንደ ዜና አንባቢ ጋዜጠኞች በትልቁ ዊንዶው ወይም መስኮት ላይ ዋና አረፍተ ነገሩን ይናገራል ወይም ይጠቅሳል ከዚያ ስር ደግሞ የዜናው ዋና ዝርዝር ምንነት ይገኛል ይለናል ይህም ዘፍጥረት ምዕራፍ 1 ቁጥር 27 ላይ በዝርዝር ተጽፎ ይገኛል። ይህም ማለት አዳም ወይም ወንድና ሴት በኤሎኪም ኃይሎች ወይም አምሳል ተፈጠረ ማለት ሲሆን አዳም ማለት ባጭሩ ወንድና ሴት በአንድ ላይ ማለት ነው። እንዴ ዛሬ ባለማችን ዙሪያ እንደው ወንድ ለብቻ ሴት ለብቻ በሚለው እንደረደው ማለት አዳም ይባላል ማለት ነው። ነገር ግን አዳም ማለት ወንድና ሴት ሲሆኑ ብቻ ነው ባል ላይ። ይሄ ወደፊት ምን አይሆነ በዘርዘሩ ምን ማለት እንደሆነ ለዚህም ነው ለአዳም አዳሚም ወይም አዶሚም ወይም ወዘተ የብዙ ቃል ስም የሌለው ይህም ማለት አዳም ሁለት ወይም ከዚያ በላይ ሆኖ አይጠራም ሊሆንም አይችልም። ለምሳሌ በአማርኛ ትርጉም አዳም የሚለውን ቃል ሰው ብለው ተርጉመውታል። በዚህ ምክንያት ሁሉም ሶስት ወይም ከዚያ በላይ ሆኖ እንደተረጎም እድል ይሰጣ ማለት ነው። ይህም ማለት የፈጣሪ ቃል በተሳሳተ የሰው ሐሳብ ትርጉም ስለተተረጎመ ስለ ሰው ዋና ማንነት በትክክል ማወቅ ፈጽሞ አይቻልም ማለት ነው ይለናል። እንግዲህ እንደምታውቀው አዳም የሚለውን ወደ አማርኛ ወይም ወደ ግዕዝ ወይም ወደ እንግሊዘኛ ወይም ወደ ተለያዩ ቋንቋዎች ስንተረጉማቸው ሰው የሚል ትርጉም ይሰጣሉ። ሁለት ሰዎች ብለን ስንጠራ ደግሞ ሁለት ሰዎች ወይም ሰዎች ወይም men's በሚል ትርጉም ይተረጉማል። ነገር ግን ይህ የፈጣሪ ቅዱስ ቋንቋ አዳም የሚለው ቃል ሁለት ሰዎች ወይም ሶስት ሰዎች ተብሎ አይተረጉም እንደዚህ የሚባል ቃል የለውም ማለት ነው። ስለዚህ ሰዎች የተረጎሙት በነሱ አስተሳሰብ እንጂ የተፈጣሪን ቃል ተረተው አይደለም የምንለውም ዋናው ነገር ይህ ነው። ምክንያቱም አዳም ብቻ የተፈጠረበት ዋና ምክንያት ከሌሎች ሰዎች ጋር አንድ ስላልሆነ ነው። ሆኖም ግን እንዲሁም ደግሞ አዳም የሚለው ቃል ለወንድና ሴት ባንድ ላይ የተሰጠ ስም ብቻ ነው። ስለዚህ ጋብቻ በአይሁድግና ስርዓት ሲፈጸም አዳም የሚል ማዕረግ ያገኛል ማለት ነው። ነገር ግን ይህ አዳም የሚለው ማዕረግ የሚያገኘው ከዚህ ከአይሁድ ጋብቻና ውጪ በስተቀር ሊያገኝ አይችልም ማለት ነው። ይህ ማለት አንድ ሰው ትዳር ያልመሰረተ ሰው አዳም ሊሆን አይችልም ማለት ነው። ወንድም ሆነ ሴት ወይም መነኩሴ ወይም መናኝ ወይም በተለያየ ግዴ እንደምናታወቀው በክርስትና መንኩስና የሚባል አለ፣ በአይሁድም እንደዚህ መንኩስና የሚባል ነገር አለ። ነገር ግን ይህ ያለ ሴት የኖረ ወንድ አዳም አይሆንም፣ በጸለም ኤሎኪም የሚለውንም ነገር አያገኝም። ሰው በፈጣሪ አምሳል ተፈጠረና
ሰው አዳም በፈጣሪ አምሳል የተፈጠረው ወንድና ሴት ሆኖ ነው እንጂ አዳም ለብቻ ሴት ለብቻ ሆኖ አይደለም። ሴትና ወንድ በአንድ ላይ ተፈጥረው ነው ጸለም ሎኪም ወይም አዳምና አዳም የሚለውን ማድረግ ያገኙ ማለት ነው። ስለዚህ ከመጀመሪያው ጀምሮ ስለ አዳም ማንነት ስንማር የሰው ማንነት ሁሉ በደንብ አድርገን እናውቃለን ወይም እንረዳለን ማለት ነው። ስለዚህ በሁለተኛው ምዕራፍ ላይ ደግሞ ይህች ቶራ እንድትላለች ከአዳም አንድ አጥንት አውጥቶ ሔዋንን እንደፈጠራት በደንብ አድርጎ ያሳየናል። እንግዲህ ከአዳም ሔዋን የምትባለው ከመፈጠሯ በፊት ያለ ፈጣሪ በጸለም ኤሎኪም አዳምን እንደፈጠረው ይነግረናል ማለት ነው። ስለዚህ በጸለም ኤሎኪም ማለት ወይም በፈጣሪ አምሳል የተፈጠረ ማለት ወንድና ሴት በአንድ ላይ ብቻ ነው ማለት ነው። ስለዚህ እያንዳንዱ ሰው ጸለም ኤሎኪም ወይም የፈጣሪ አምሳል የሚያገኘው ሲጋባ ብቻ ነው ማለት ነው። ሲጋባ በፈጣሪ አምሳል ያገኛል ማለት ነው። ከዚያ ውጭ ግን ብቻውን የሆነ ወይም በምንኩስና ዓለም የሚኖር ወይም እንዲሁ ብቻውን ያለ ሰው የፈጣሪን አምሳል አያገኝም ማለት ነው። ለዚህ ነው በአይሁድ ጋብቻ ሲፈጸም አዳምን እንደፈጠረ እና በገነት እንደፈጠረ እንዳስቀመጠው የሚል ቡራኬን እንማረከው ወደፊት እናገኘዋለን ስን መንገድ እንትን ፍትለ ፍት ገና አለ ወደፊት እንማረው ማለት ነው። ቦኸተ አዶናይ ኤሎሄኑ መለኸ ዓለም ሻሃኮል ንያም ብድበሮ ስለዚህ ሔዋንን ከአዳም አጥንቶ ከፈጠራት በኋላ አዳም ስም እንዳወጣላት ሁሉ ይነግረን ማለት ነው። ይህ ዘፍጥረት 2:21 ላይ ተጽፎ ይገኛል። ከዚያ በኋላ ደግሞ የአዳምና የሔዋን ስም ሁለቱ በአንድ ላይ ሆነው አዳም ተብለው ተጠሩ ይለናል። ይህም በይቅራ ሽማም አዳም ይለናል ዘፍጥረት 5:1። ስለዚህ አዳም የሚለውን ማድረግ የሚያገኝ ሰው ባልና ሚስቱ ብቻ ናቸው ማለት ነው። ሁለቱ በአንድ ላይ ሲሆኑ ነው። ብቻውን ከሆነ ግን ኤኖሽ ይባላል ማለት ነው። በዚህ ምክንያት የዓለም ሕዝብ ይህንን ዋና ሚስጥሩን ላይ ስለተሸወደ ስለ አዳም ማንነት በደንብ አድርጎ ሊያውቅ አይችልም ማለት ነው። ስለዚህ ወንድ ለብቻዋ ሴት ለብቻዋ ከሆነች አዳም አይባሉም። አዳም የምንባለው እኛ ትዳር ስንመሰረት ብቻ ነው። ይህም በአይሁድ ህግና ስርዓት መሰረት ስንመሰረት ብቻ አንድ አካል አንድ አምሳል እንሆናለን ማለት ነው። ከዚያ ውጭ ግን አንድ አካልና አንድ አምሳል መሆን አይቻልም። ይህም ወደፊት ብዙ ርዕዮተ ዓለም አለው በፈጣሪ ዘንድ ማለት ነው። ስለዚህ ፈጣሪ ለማለት የፈለገውና እኛ የሰው ልጆች የምንረዳው ሀሳብ የምንለያየውም በዚህ ምክንያት ነው። እኛ የምንረዳው በሰኸል አዳም በእኛ በሰዎች ልጆች አስተሳሰብ ነው። ፈጣሪ ደግሞ የሚነግረን ደግሞ እሱ በፈጠረውና የፈጠረው አምሳ የፈጠረው ፍጥረት ምን እንደሆነና እንዴት እና በምን ምክንያት እንደሆነ ሁሉ የሚነግረን በዚህ ምክንያት ነው። ስለዚህ ይሄ መረጃ ያለው ለእኛ ብቻ ስለሆነ በዚህ ብቻ የምናውቀው ማለት ነው። ስለዚህ ይህ ማለት የዕብራይስጡ ቃል ወደ ሌላ ቋንቋ ሲተረጎም እነዚህን ቃላት ሲመሩ እነዚህን ሀሳቦች ሁሉ ያጠፋቸዋል ማለት ነው። በዚህም ነው የግዕዝ ቶራ የለም፣ የአማርኛም ቶራ የለም፣ የእንግሊዝኛም ቶራ የለም የሚለው እዚህ ነው። ለዚህ ነው ቶራ የማትተረጎመው። ቶራ በሌላ ቋንቋ ተተርጉማ ቶራ ኦሪት የማትሆነው በዚህ ምክንያት ነው። ምክንያቱም የፈጣሪ ቃል በሰው ሀሳቦች ዘንድ የሚቀየር ወይም የሚተረጎም አይደለምና። ከዚህ ላይ አንድ ልብ ብለን የምንገነዘው ነገር አለ። ለሁሉም ፍጥረት ስም ያወጣው አዳም አባታችን ሲሆን እንዲሁም ለሚስቱም ጭምር ስለ ዋና ማንነቷ የህይወት ባዮግራፊ የሚገልጽ ሁለት ስም ሰጥቷታል ይለናል። አንደኛው ስሟ ኢሻ የሚል ሲሆን ዋና ትርጉሙም ከወንድ አካል የተወሰደች ስለሆነች
ኢሻ ወይም ሚስት ትባል ሲል ስም ሰጣት ይለናል። ይህም ዘፍጥረት 2 ቁጥር 21 ላይ ጀምሮ በዝርዝር ተጽፎ ይገኛል። የእርሱ ዋና ስም ደግሞ ግማሽ አካል ስለሆነ ኢሽ ሲሆን ዋና ቀጥታ ትርጉሙ ደግሞ ባል ማለት ነው። ይህም ዘፍጥረት 2:23 ላይ በዝርዝር ተጽፎ ይገኛል። ሁለተኛው የሔዋን ስም ደግሞ ሀባ ሲሆን ዋና ቀጥታ ትርጉሙ ደግሞ ሀባት ዳአት ወይም የምትናገር ማለት ሲሆን ይህም በዘመናችን አነጋገር ማዘርታንግ ወይም የእናት ቋንቋ ይባላል። ይህም ማለት ሀባ ማለት ከአባት በፊት ልጆቻቸውን ቀድመው በቋንቋ የሚያናግሩት እናቶች ሁሉ ዋና እናት ናቸው ማለት ነው። ይህ ትርጉም በአማርኛ ቋንቋ ሔዋን ወይም አሳሳች ማለት ነው ብለው ተርጉመውታል። ነገር ግን ይህ ሀባ የሚለው ስም አዳም ለሚስቱ ያወጣላት ኃጢአት ከሰራች ወይም አትብሉ የተባሉትን ዛፍ ከበሉ በኋላ ሲሆን ከዚያም በመቀጠል የዓለም ፈጣሪ ለአዳምና ሔዋን የሰውነት ስጋ ወይም ክቶኔት ኦር አለበሳቸው ይለናል ዘፍጥረት ምዕራፍ 3 ቁጥር 20 ላይ። እንግዲህ ይህ የዓለም ፈጣሪ ከአዳም ሰውነት ያወጣው የጎን አጥንት ወይም ጀርባ ወይም ጥላ ይሆናል ማለት ነው። ልክ በቶራ ዘጸአት ላይ ምዕራፍ 26 ቁጥር 12 እና ምዕራፍ 26 ቁጥር 29 ላይ እንደተጻፈው አይነት ማለት ነው። ስለዚህ ከዚህ ላይ ምንድን የሚነግረን ይህ የዓለም ፈጣሪ ቶራ የሰው ልጆች አፈጣጠርና የሴትና የወንድ ባህሪ ምን አይነት እንደሆነ የሚነግረን ነው። ስለዚህ በተለያዩ ቋንቋዎች አገር ስናያል አንዳንድ ሰው ቋንቋ ይናገራል፣ ግን ልክ እንደተወለደ ሆኖ አይደለም። ለምን ነው? ስለዚህ የማዘር ቋንቋ ይባላል ማለት ነው። ምንድነው? እናት ቀድማ ነው ልጇት የምትናገር። መቼ ነው ጀምራ እንደ የምትናገር? ከአርባ ቀን በኋላ ከአርባ አንድ ቀን በኋላ እናት ልጇን ታነጋግራለች ነው፣ ገና በሆዷ ውስጥ እንዳለ። ስለዚህ በዕብራይስጡ ቋንቋ እናት ኤም ይባላል። ኤም ማለት 41 ቁጥር ማለት ነው። ስለዚህ ሴት በጸነሰች በ41ኛው ቀን ልጇ ሙሉ አካል ስለሆነ ሰው የሆነ ማለት ነው። ስለዚህ ከዚህ ቀን ጀምሮ ይህ ልጅ እንደ ማንኛውም በህይወት ዛሬ እንዳለ ነው ሁሉ እንደዚህ አይነት ያለ ስለሆነ ያን ልጅ የምታስወርድ ሴትም ኃጢአት ያለውና ሰው እንዳጠፋች የሚቆጠረው በዚህ ምክንያት ነው። ስለዚህ ይህ ልጅ በተጸነሰ ከአርባ ቀን ጀምሮ ይቺ ሴት እናት ትባላለች ማለት ነው። ወንዶች ግን አባት የሚሆኑት ያ ልጃቸው ተወልዶ አባቴ ብሎ ሲጠራው ወይም ስትጠራው ብቻ ነው ማለት ነው። ስለዚህ እናት አስቀድሞ እናት የምትሆነው ከአርባ ከበጸነሰች ከአርባ ቀናት ከአርባ አንድ ቀን በኋላ ማለት ስለሆነ ነው። ስለዚህ የእናት ቋንቋ የሚባለው እንደዚህ ነው። በእናቷ በገና በሆዷ ውስጥ ያለውን ሕፃን ታናግረዋለች ማለት ነው። መጀመሪያ ቋንቋ የሚሰማው ከእናቱ ነው እንጂ ከአባቱ አይደለም። ለዚህም ነው ማዘር ታንግ የሚባለው በእንግሊዝኛውም ሆነ በአማርኛው የእናት ቋንቋ የሚባለው በዚህ ምክንያት ነው፣ እሷ ቀድማ ስለምታናግረው። ስለዚህም ነው ይህንን ማድረግ ነው ለሔዋን የባዮግራፊ የማንነቷን ባዮግራፊ ስም ያወጣለት። ስለዚህ ሀባ ማለት የምታናግር ለልጁን በቋንቋ ጀምራ የምታናግረው እሷ ናት በማለት ነው። የሁሉም ሴቶች ማንነት የሚገለጸው በዚህ ምክንያት ነው። ስለዚህ እኛ ስለ አዳም ማንነት ስናውቅ ከመጀመሪያው መሰረቱ እንዴት እንደተፈጠረና በውስጡ ያለው ነገር ምንድን ነው የሚለውን ስንረዳ ብቻ ነው። ያን ሳናውቅ ግን ዛሬ በተለያየ ዩኒቨርሲቲዎች ወይም በተለያየ የፍልስፍና አይነቶች የምናውቀው አይደለም ማለት ነው። ምክንያቱም ሰው ራሱ ፍጡር ስለሆነ ራሱ ስለተፈጠረ ራሱ በራሱ ማወቅ አይችልም፣ ሊረዳም አይችልም ማለት ነው። ምክንያቱም ስለ እሱ አፈጣጥ ራሱ መረጃ መቀበል አለበት፣ ከማን? ከፈጠረ አምላክ። ለዚህም ነው ልዩነቱ። ለዚህ ነው ፕሮፌሰሩ ይህንን ሚስጥር የሚያውቀው። ለዚህ ነው ዶክተሩ ይህን ሚስጥር የሚያውቀው።
ለዚህ ነው በዩኒቨርሲቲ ውስጥ ያን ትምህርት የማይሰጠው። ይህም ነው በፈላስፋዎች ዘንድ ይህ ትምህርት የሌለው። ለምን? ይህ መረጃ የሚገኘው በአይሁድ ህግና ስርዓት መጽሐፍ ውስጥ ብቻ ስለሆነ ማለት ነው። ይህም ማለት ይህ መረጃ የተሰጠው ለአይሁድ ህዝብ ብቻ ስለሆነ ማለት ነው። ይህንም እያንዳንዱ ሰው ማወቅ አለበት። ስለዚህ ማንኛውም ነገር ማወቅ የሚችለው ከአይሁድ መጽሐፍ ውጭ ካልሆነ በሌላ መጽሐፍት ማወቅ አይችልም የሚል ነው። ስለዚህ የዛሬው ትምህርት ከዚህ ላይ እናብቃና ቀጣይ አለን የአዳም ዋና ሚስጥር በሚል ትምህርት እንቀጥላለን ማለት ነው። ስለ አዳመጣችሁ አመሰግናለሁ። ፈሩህ አድናይ ለዓለም አሜን ወአሜን።